የእያንዳንዱን በር እያንኳኳ ብዙዎችን ስራ አስፈትቷል። የኮሮና ቫይረስ በዚህ ቫይረስ ምክንያት ስራቸውን ካቆሙት መካከል የጅቡቲ መስመር ከባድ ተሽከርካሪ ረዳቶች ይገኙበታል። እነዚህ ረዳቶች ከስድስት ወር በፊት ከአንድ ሀገር ወደ ሌላ ሀገር የሚኖረውን የኮሮና ቫይረስ ስርጭት ለመከላከል ሲባል ወደ ጅቡቲ እንዳይገቡ ክልከላ ተቀምጦባቸዋል። ታዲያ በዚህ ክልከላ ምክንያት እስካሁን ወደ ስራ መመለስ አልቻልንም የሚሉት ረዳቶቹ ለከፋ ችግር መዳረጋቸውንም ተናግረዋል። ስራ እንድናቆም የተደረገው በኮቪድ ምክንያት ተብሎ ነበር የተከለከለው። ያው ከነገ ዛሬ እያልን ይከፍታል እያልን እየጠበቅን ነበር። ያው አልተከፈተም እስካሁን። ያው ዙሪያውም ችግር ላይ ነን። እኛ ምንም የምንሰራ የለንም። አላማችን ያው መሾፈር ነው ከባድ መኪና ላይ። በቃ አሁን አማራጭ አጥተን ቁጭ ብለን ነው። የቤት ኪራይ የምንከፍለው የለንም። በዛ ላይ የደሃ ልጆች ነን፣ ቤተሰብ አስተዳዳሪ ነን። አሁን ከሁሉም አርፈን ቁጭ ብለናል። እኛ መንጃ ፍቃድ አለን፣ ነገ ራያችን እንሾፍራለን የሚል ራይ ነው ያለን። ስለዚህ አላማችን ከባድ መኪና ነው። ሹፌር መታወቂያ ወጣ ነው መንጃ ፍቃድ ያወጣ ነው። ስለዚህ እሱን ካልሆነ ሌላ ምንም አላማ የለንም፣ ምንም መተዳደሪያ የለንም። እኛ ቤተሰብ አስተዳዳሪ ነን፣ ወንድሞች አሉን፣ እህቶች አሉን። ምን እንስጣቸው ለነሱ? ቤት ክራይ ምን እንክፈል? ብዙዎቹ ወደፊት የከባድ መኪና አሽከርካሪ ለመሆን አልመው ልምድ በመውሰድ ጭምር የሚሰሩበት የሙያ ዘርፍ ነው። ከዚህ በተጨማሪ መስመሩ አስቸጋሪ ከመሆኑ አንጻር ሹፌሮች ብቻቸው መሄዱ ራሱ ተገቢ እንዳልሆነም ይገልጻሉ። መንገዱ መጥፎ ነው። ያለ ረዳት እኮ ቢታመም ሹፌር ውሃ የሚያቀብለው የለም። ይህን ምንም ተግንዛቤ ሊታይልን አልቻለም። መንገዱ ያስቸግራል፣ ለሹፌሮችም ያስቸግራል። አንሰራም ብሎ ያቆሙም አሉ። ለግድም እየተሰቃዩም እየደረሱ የሚመጡ አሉ። ያለ ረዳት በጣም ነው የሚያስቸግረው። መንገዱ በጣም የጅቡቲ መንገድ ከባድ ነው። ረዳት ኑሮም ለግድ ነው እንትን ደርሰው የሚመጡት። ሹፌር ሲታመም በዛ መንገድ ሲል ረዳት ነው ውሃም አቀበለ ምንም አለ። መኪና ዳሪያ ሲያዘም ረዳት ነው እንትን። ክልከላው ጊዜያዊ መሆኑን የሚገልጸው የፌዴራል ትራንስፖርት ባለስልጣን ረዳቶቹ የተከለከሉት ወደ ጅቡቲ ብቻ እንዳይገቡ ነው። አብዛኛውን የመንገዱ ክፍል ኢትዮጵያ ውስጥ በመሆኑ አሁንም መስራት ይችላሉ ብለዋል። መነሻችን ከአዲስ አበባ ብናደርግ ከ900 ኪሎ ሜትር በላይ ነው። 700 እና ከዛ በላይ ኪሎ ሜትሩ እየተሽከረከሩ እየሰሩ ነው። አሁንም ይሰራሉ። መስራትም የሚከለክላቸው አግባብ የለም። 200 ኪሎ ሜትሯ ብቻ የሰው ሀገር ስለሆነ ድንበር ስለሚሻገሩ ከአንድ ሀገር ወደ አንድ ሀገር ያለውን የቫይረሱ ስርጭት ለመከላከል ይረዳ ዘንድ የተቀመጠ ክልከላ ነው እንጂ እንዳልከው ነገ ከነገ ወዲያ ሴክተሩ ላይ ያሉ ሰዎች ናቸው አድገው ሴክተሩን እያሳደ እንደሱም አድገው ማሳደግም ያለባቸው እንደሱ ናቸው። አልጋ እንከፍላለን፣ ምግብ አለ፣ ብዙ ነገር ስላለ ጅቡቲ ስንገባ መኪናው ጋር ነው የምንተኛ። ምንም ወጪ የለንብንም፣ ግን መንገድ ላይ አልጋ እየያዝ ምን እያዝ ተሰቃየን፣ አልሆነልንም። ስለዚህ መንግስት ይህን አይቶ መፍትሄ ይስጠን። አሁን የኢትዮጵያ ህብረተሰብ ጤና ኢንስቲትዩትና የጤና ሚኒስቴር ማሻሻያዎችን እያደረጉ ስለሆነ የቫይረሱን ስርጭት ግንዛቤ ውስጥ ባስገባ መልኩ መመሪያው ተሻሽሎ በቅርቡ ወደ ስራ እንዲመለሱ ይደረጋል ሲል ባለስልጣኑ አስታውቋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴር ጋር በመሆን ያወጣው መመሪያ አለ። የዚህኛው የኮቪድ-19 ወረርሽኝ ለመከላከልና ለመቆጣጠር የሚሆን መመሪያ እዛ መመሪያ ላይ ክልል ተቀምጧል። የተቀመጠውም በየብስና በድንበር የሚገቡ ሰዎችን በተመለከተ ዝርዝር አስቀምጠዋል። ድንበራችን በአየር የሚገቡ ለብቻው አስቀምጠዋል። እንዲሁም ደግሞ በየብስና በድንበር በኩል የሚገቡትን ዝርዝር አስቀምጠዋል። ከዛ ውስጥ ካስቀምጣቸው በዝርዝር ውስጥ የተቀመጡት የትራንስፖርት ሚኒስቴር በአሽከርካሪዎች በድንበር ተሻጋሪ አሽከርካሪዎች እና ረዳቶች እንዲሁም ነው በኢትዮ ጅቡቲ ባቡር የመንገደኞች ባቡርን በተመለከተ የመመሪያ አፈጻጸም ያወጣል ብሎ አስቀምጧል። ሰው ያ መመሪያ አፈጻጸም እየተዘጋጀ ነው ያለው። ልክ ያ መመሪያ አፈጻጸም ላይ ምላሽ የሚያገኝ ይሆናል ማለት ነው። እዛ ላይ እንዴት ተደርጎ ነው ይሄን ነገር ማኔጅ የማድረግ የምንችለው የሚለው አግባብ ክሊሊ በቅርቡ ስለሚወጣ እዛ ላይ መፍትሄ ወይም ምላሽ ያገኛል ብለን እናስባለን።